ሚስጥራዊው የከንቲባውና የባለ ሀብቶቹ ስብሰባ። ቅዳሜ ማለዳውን ከአንባቢ እጅ ላይ የምትውለው የሸገር ታይምስ መጽሔት በዚህ ሳምንት የቅጽ 4 ቁጥር 76 እትሟ አጀንዳ ከሚል አምዷ ስር ጸሐፊ ሰለሞን ታደሰ የከንቲባውና የባለ ሀብቶቹ ስብሰባ ለምን ሚስጥራዊ ሆነ በሚል ርዕስ አንድ አስገራሚ መረጃ አውጥቷል። እኛም ለእናንተ እንዲሆን የመጽሔቱን መረጃ እንዲህ አመጣንላችሁ። ከሁለት ሳምንት በፊት በነበሩት ቅዳሜና እሁድ የአዲስ አበባ ከተማ አስተዳደር ሰዎች በከተማው አሉ የሚባሉ ባለጸጎችን በዕለተ ሰኞ ታህሳስ 6 አመሻሽ በሸራተን አዲስ ሆቴል የከተማዋ ምክትል ከንቲባ አቶ ታከለ ኡማ ሊያናግሯቸው እንደሚፈልጉ እየጠቀሱ እንዲገኙ ሲጋብዙ ነበር። ለሚዲያ ዝግ የነበረው ስብሰባም ሰኞ አመሻሽ ላይ ከንቲባው ከመገኘታቸው ቀደም ብሎ በነበሩ የከተማው አስተዳደር ኃላፊዎችና ሌሎች ጉዳዩ በሚመለከታቸው አካላት ስለተገናኙበት ጉዳይ ገለጻ እየተደረገ ከንቲባው ተገኙና ብዙም ሳይቆይ ራሳቸው አቶ ታከለ መጠነኛ ገለጻ በማድረግ መድረኩን ለውይይት ክፍት አደረጉት። ባሳለፍነው እሁድ ታህሳስ 12 ለህትመት የበቃችው ካፒታል ጋዜጣ በፊት ገጿ ካሰፈረቻቸው ዜናዎች ይሄው ለሚዲያ ዝግ የነበረው የከንቲባውና የአገራችን ከፍተኛ ባለጸጎችን ውይይት ተንተርሳ ዘገባ አቅርባለች። በዘገባው መሰረት ከንቲባው ኢትዮጵያውያን ባለሀብቶችን በአዲስ አበባ ሊሰራ የታቀደውና 22 ሄክታር መሬት ላይ ያርፋል በተባለው ሁሉን አቀፍ መንደር ፕሮጄ ላይ እንዲሳተፉ መጋበዝ ነበር። በአዲስ አበባ የመሬት አሰጣጥ ጉዳይ ላይ እየተነሱ ያሉ ቅሬታዎችንና ህጋዊ ያልሆኑ አሰራሮችን በተመለከተ መጽሔታችን በተከታታይ ስትዘግብ የነበረ ሲሆን በዚሁ በሸራተኑ ዝግጅት ላይ ከተገኙ ታማኝ ምንጮቻችን ባገኘነው መረጃ መሰረት መድረኩ ብዙም ዝግጅት ያልተደረገበትና ግራ አጋቢም ነበር የሚሉት ተሳታፊዎች ለምን ለሚዲያ ዝግ መሆን አስፈለገ በማለት ቅሬታቸውን ገልጸዋል። በዕለቱ የትኛውም መገናኛ ብዙሃን እንዳልተገኘ የታወቀ ሲሆን የከንቲባ ጽህፈት ቤቱ በማኅበራዊ ትስስር ገጹ ስለ ውይይቱ ከዚህ በታች የሰፈረውን አጋርቶ ለመመልከት ችለናል። ለረዥም ዓመታት የንግድ ትርኢትና ኤግዚቢሽን የማዘጋጀት አገልግሎት እየሰጠ በሚገኘው የአዲስ አበባ ኤግዚቢሽን ማዕከል በ22 ሄክታር መሬት ላይ ኢትዮጵያውያን ባለሀብቶችን በማሳተፍ የፓን አፍሪካ ኮንቬንሽንና ኤግዚቢሽን ማዕከል ለመገንባት የሚያስችል የምክክር መድረክ ኢንጂነር ታከለ ኡማ በተገኙበት ተካሂዷል። ከ300 በላይ የሚሆኑ በልዩ ልዩ የሥራ ዘርፍ ላይ የተሰማሩ ኢትዮጵያውያን ባለሀብቶች በታደሙበት የምክክር መድረክ ላይ የተገኙት ኢንጂነር ታከለ ኡማ የከተማ አስተዳደሩ የአዲስ አበባን ዓለም አቀፍ ከተማነት የመጠነ ሁሉንም የንግድ ዘርፎች የያዘ ትልቅ የንግድና የኢንቨስትመንት መንደር የመገንባት ውጥን እንዳለው ገልጸዋል። በተለይም የከተማ አስተዳደሩ ከተማዋን በሚመጥን መልኩ ከኢትዮጵያውያን ባለሀብቶች ጋር በመቀናጀት ግዙፍ የንግድ የኮንቬንሽንና የኤግዚቢሽን መንደር ለመገንባት እንደሚፈልግ ለባለሀብቶቹ አብራርተዋል። ኢትዮጵያውያን ባለሀብቶችም የግንባታ ፕሮጀክቱን ሐሳብ በመቀበልና ይበልጥ በማዳበር በራሳችን አቅም አዲስ አበባን የሚመጥን የኮንቬንሽንና የኤግዚቢሽን ማዕከል በመገንባት የውጭ ባለሀብቶችንና ኢንቨስተሮችን በመሳብ ለከተማዋና ለሀገራችን ተጨማሪ የሥራ የንግድና የኢንቨስትመንት ዕድል እንዲፈጥሩም ጥሪ አቅርበዋል የሚል ነው። ይህ ብቻ ከሆነ ለምን ሚዲያዎች እንዳይገኙ ተከለከለ የሚለው አሁንም ጥያቄ እንደሆነ ቀጥሏል። እንደሚታወሰው ባለፉት ሳምንታት ዘገባዎቻችን ታማኝ ምንጮቻችንን በመጥቀስ በከተማዋ በከተማ አስተዳደሩ ለተወሰኑ ግለሰቦች የመሬት አቅርቦት እየተደረገ መሆኑንና ሰፊው አልሚ የመሬት ጥያቄ ቢያቀርብም ምላሽ መነፈጉን ዘግበን ነበር። ከዛም ባለፈ ምክትል ከንቲባው ወደ ኃላፊነት ከመጡ ወዲህ የተቋረጠው የመሬት ሊዝ ተቋርጦ እያለ ለተወሰኑ ባለሀብቶች ብቻ ሰፋፊ መሬት እየተሰጠ እውነተኛ አልሚዎችን ገሸሽ ማድረጉ በባለሀብቶች ዘንድ ቅሬታ መፍጠሩን መዘገባችን አይዘነጋም። ባሳለፍነው ሳምንት የወጣው ሪፖርተር ጋዜጣም በዚሁ ጉዳይ ላይ የአዲስ አበባ ከተማ አስተዳደር የከተማው ዋነኛ ሀብት የሆነውን መሬት ያለበትን ሁኔታ ኦዲት አድርጎ እስከሚጨርስ በጨረታም ይሁን በምደባ መሬት መስጠት ማቋረጡን ያስታወሱ ነዋሪዎች፣ በአሁኑ ጊዜ ግን በከተማዋ እምብርት የሚገኙ መሬቶች እየታጠሩና እየተቆፈሩ መሆናቸውን ሲመለከቱ በምን ሁኔታ እየተሰጡ እንደሆነ ግራ መጋባታቸውን ገልጾ ባወጣው ሐተታ ምንም እንኳን አስተዳደሩ ባለፈው 2011 ዓ.ም መጠናቀቂያ አካባቢ
ለጊዜው መሬት መስጠቱን ካሳወቀበት ጊዜ ጀምሮ ለተወሰኑ ወራት ስለ መሬት ምንም አይነት መረጃ መስጠት የቆመ ቢሆንም ካለፉት 2 ወራት ጀምሮ ግን በተለያዩ ክፍላተ ከተሞች ወረራ በሚመስል ሁኔታ ለአረንጓዴ ቦታነት የተተዉ መሬቶች ሳይቀሩ በግለሰቦች እየታጠሩ መሆኑን ነዋሪዎች ነግረውኛል ብሏል። ዘገባው ሲቀጥልም ዶክተር ሰለሞን በቀለ፣ አቶ ታደሰ ኃይሉ፣ አቶ ሙሉጌታ ጉልማና ወይዘሮ ጫልቱ ወርዶፋ የተባሉ ነዋሪዎች ለሪፖርተር እንደገለጹት አስተዳደሩ በሁለት መንገድ መሬት ይሰጣል፤ በጨረታና በምደባ። በጨረታ የሚሰጠው መሬት ለንግድና ለሪል ስቴት ልማት ሲሆን፣ በምደባ የሚሰጠው ደግሞ ለኢንዱስትሪ መገንቢያ፣ ለሕክምና፣ ለትምህርት ቤቶችና በአጠቃላይ ለሕዝብ አገልግሎት መሆኑንና ሰሞኑን እየታጠሩና እየተቆፈሩ የሚታዩት ቦታዎች በመሃል ከተማ ለንግድና ለተለያዩ አገልግሎቶች የሚውሉ መሆናቸውን ጠቁመው እነዚህ ቦታዎች በምደባ የሚሰጡ ሳይሆኑ በጨረታ ሊሆን እንደሚገባ አስተያየታቸውን ሰጥተዋል። በተለይ በቦሌ ክፍለ ከተማ ወረዳ 3 ሚሊኒየም አዳራሽ አካባቢ ወይም በቦሌ መድኃኔዓለም ቤተክርስቲያን ፊት ለፊት ወደ ውስጥ 100 ሜትር ገባ ብሎ የሚገኝ ሰፊ መሬት በምሳሌነት ያነሳሉ። መሬቱ መሃል ቦሌ ላይ ከመሆኑ አንጻር ለዘመናት ምንም አይነት ግንባታ ሳይደረግበት ቆይቷል። በምክንያትነት ይጠቀስ የነበረው ደግሞ ቦታው ለበርካታ አገሮች ኤምባሲዎች ሕንፃ መገንቢያ መሰጠቱ ነበር። አገሮቹ ምክንያቱ ባይታወቅም ከጅቡቲ በስተቀር ሌሎቹ ሳይገነቡበት በመቆየታቸው ምክትል ከንቲባ ኢንጂነር ታከለ ኡማ ወደ ስልጣን ከመጡ በኋላ መሬቱ ወደ መሬት ባንክ እንዲገባ በማድረግ ቀይ አሸዋ ፈሶበት ጊዜያዊ የተሽከርካሪዎች ማቆሚያ ሆኖ ነበር። የከተማው ነዋሪዎች እንደገለጹት ሰሞኑን ቦታዎቹ እንዴትና ለማን እንደተላለፉ ባይታወቅም ተሸንሽነው ታጥረዋል። መሬት የሕዝብና የመንግስት ሀብት በመሆኑ አገልግሎት ላይ ሲውል በግልጽ መነገር እንዳለበትም አክለዋል። ቢር ጋርደን ተብሎ በሚጠራ አካባቢ የነበረ ሰፊ ቦታ ለአካባቢው ሆቴሎችና ለተለያዩ ተቋማት መኪና ማቆሚያና አረንጓዴ ቦታ ሆኖ ያገለግል የነበረ ቢሆንም በማንና በምን ምክንያት እንደሆነ ሳይታወቅ በትራክተር መታረሱን የአካባቢው ነዋሪዎች እየገለጹ ነው። ከቅርብ ወራት ወዲህ በየካ ክፍለ ከተማ አያት፣ ሲኤምሲ አካባቢዎችና ዳርዳሩን መውጫ አካባቢዎች ባዶ ቦታዎች በግለሰቦች እየታጠሩ መሆኑን በኮልፌ ቀራኒዮ፣ በንፋስ ስልክ ላፍቶ፣ በአቃቂ ቃሊቲና በጉለሌ ክፍላተ ከተሞች ወረራ በሚመስል ሁኔታ መሬቶች እየታጠሩ መሆኑን የሚናገሩት ነዋሪዎቹ የ1997 ዓ.ም አገራዊ ምርጫን ተከትሎ በከተማው ያሉ መሬቶች በሕገ ወጥ መንገድ ለግለሰቦች መተላለፋቸውን በማስታወስ ስጋት እንደገባቸው ነዋሪዎቹ እንደገለጹት ያስነበበው ጋዜጣው ነዋሪዎቹ የሚያነሱትን ጥያቄና ያደረባቸውን ስጋት በሚመለከት ሪፖርተር ማብራሪያ ለማግኘት የአዲስ አበባ ከተማ አስተዳደር መሬት ልማትና ማኔጅመንት ቢሮ ኃላፊ አቶ አሸናፊ ኃይሉን ለማግኘት ጥረት አድርጓል። አቶ አሸናፊ በአጭር የጽሑፍ መልእክት የተገኙ ቢሆንም ስብሰባ ላይ በመሆናቸው መረጃውን ከመሬት ባንክ ኃላፊዋ ወይዘሪት ኢየሩሳሌም ሽመልስ ማግኘት እንደሚቻል ጠቅሰዋል። አስተዳደሩ የመሬት ኦዲት ያደርግ እንደነበር ወይዘሪት ኢየሩሳሌም አስታውሰው አሁን ግን መስጠት ያቆመውን የተወሰነውን በምደባ መስጠት መጀመሩን ገልጸዋል። ለማንና እንዴት እንደተሰጠ ማብራራት ባይችሉም በክፍላተ ከተሞች 14 ቦታዎች ብቻ መሰጠታቸውን ተናግረዋል። ከወር በፊት በወጣችው ሸገር ታይምስ መጽሔት ጉዳዩን በተመለከተ በበቂ ማስረጃ መረጃውን ያቀረብንና ከላይ የተጠቀሱትን ኃላፊዎች ስም ሁሉ ጠርተን በጉዳዩ ላይ ምላሽ እንዲሰጡን ቢሮአቸው በተደጋጋሚ ብንሄድም ነገሩን መሸፋፈን እንደፈለጉ መዘገባችን ይታወሳል። በሸራተን ሆቴል የተደረገውን መድረክም ባለሀብቶች እያቀረብን ላለው ቅሬታ ማድበስበሻ ሊሆን ይችላል በማለት ስጋታቸውን እየገለጹ ነው። በመድረኩ ከንቲባው እንደገለጹት የከተማ አስተዳደሩ ቀደም ሲል የኤግዚቢሽን ማዕከልን ለማዘመንና ለማስፋፋት በ350,000 ዩሮ ወጪ በስፔኑ ፌራ ባርሴሎና በተባለ ግዙፍ ድርጅት ጥናት መደረጉን ገልጸው፣ ሆኖም ጥናቱ 12 ሄክታር መሬትን ቦታ ብቻ ታሳቢ እንዳደረገ አስረድተዋል። አቶ ታከለ እኛ ወደ ቦታው ከመጣን ወዲህ ይህን ጥናት ገምግመን ቦታው የከተማው እምብርት መሆኑን ከግምት ውስጥ በማስገባት ለምን ሰፋ እናደርገውም ብለን በዙሪያው ያሉትን ክፍት ቦታዎችና አንዳንድ ሊለሙ የሚችሉትን አካተን አንድ መንደር ለመመስረት አስበናል ማለታቸውን በመድረኩ የነበሩ ምንጮች ገልጸዋል። በከተማው 10 ተመሳሳይ መንደሮች እንዲገነቡ ታቅዷል ያሉት ከንቲባው ሁለቱ በጎተራና ለጋር፣
በቻይናና አቡዳቢ ባለሀብቶች ወደ ሥራ መገባቱን አስታውሰው የኤግዚቢሽን ማዕከል ፕሮጀው ሶስተኛው ነው የሚሆነው ያሉ ሲሆን 3 ቢሊዮን ዶላር ወደ 100 ቢሊዮን ብር ወጪ የሚደረግበት መሆኑንም ገልጸዋል። ከንቲባው ሌሎች የውጭ ባለሀብቶች በፕሮጀው የመሳተፍ ፍላጎት አሳይተዋል። ሆኖም እኛ ይህንን ፕሮጀክት ለሀገር ውስጥ ባለሀብት ለመስጠት ነው ማለታቸውም ተሰምቷል። እንደ ከንቲባው ገለጻ ባለሀብቱ የመሰለውን የሥራ ዕቅድ ወይም ፕሮፖዛል ይዞ በመምጣት የሥራው አካል መሆን ይችላል ያሉ ሲሆን ከፈለገም ከውጭ ባለሀብት ጋር በጋራ ሊሳተፍ እንደሚችልም ፍንጭ ሰጥተዋል። ሆኖም በመድረኩ የነበሩ በቀረበው ዕቅድ ግር መሰኘታቸውን በፕሮጀው ላይ ኢትዮጵያውያንን ጋብዘን ነበር ለማለት ሊሆን እንደሚችልም ያላቸውን ስጋት ከማጋራት አልተቆጠቡም። በፕሮፖዛል መሬት እንስጣችሁ ማለት ጉዳዩን ለብልሹ አሰራር ሊያጋልጥ የሚችል መሆኑንም ገልጸዋል። የከተማ አስተዳደሩ በሌሎች የከተማው ክፍሎች ባሉ ቦታዎች ለምን ሊዝ ጨረታ እንደገና አይጀምርም ያሉት ባለሀብቶች መሬት አሁን እየታየ ላለው ወገንተኛ የመሬት እደላ ሊጋለጥ እንደማይችል ማረጋገጫ ማግኘት አይቻልም በማለት ያክላሉ።